desta yemen feskedus kata salam ustin molau metsaw kedus yazachu mezmora 23 awtachuta እግዚአብሔርኛ የነው የሚያሳጣኝ የለም በለመለመ መስክ ያሳድረኛል በረፍቱ ሀዘን ይመራኛል ነፍሴን መለሳት ስለስሙን በጽድቅ መንገድ መራኝ በሞት ጥላ መካከል እንኳን ቢሄድ አንተ ከኔ ጋር ነህና ክፉን አልፈራም በትርህና ምርኩዝህ እነርሱ ያዝናኑኛል በፊቴ ገበታን አዘጋጀህልኝ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ ጽዋዬም የተረፈ ነው ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል በእግዚአብሔር ቤት ለዘላለም እኖራለሁ እናመሰግናለን ብቻህን አምላክ ይሆንክ ብቻህን ፈጣሪ ይሆንክ ብቻህን ጌታ ይሆንክ ብቻ ሁሉን የሚታይ የማይታየውን ሁሉ የፈጠርክ በሰማይና በምድር ያሉትን ዙፋናትን ስልጣናትን ጌትነትና ለቅነትን ሁሉ የፈጠርክ ደግሞም የምትገዛ በዘመናት መካከለ የሸመገልክ አኩያ አቻ የለለህ እግዚአብሔር አባታችን ሆይ እናመሰግናለን እናከብራለን ከፍ ከፍ እናረጋለን በዘመናት መካከለ የሸመገልክ ያለህ የነበርክ የምትመጣ ሁሉን የምትገዛ የሰራዊት ጌታ ከዘላለም እስከ ዘላለም ድረስ ደግሞ ሕያው ሆነ የምትኖር አባታችን ሆይ ስም ይባረክ ሰማይ ዙፋን ነች ምድር ደግሞ የግር መረገጫ ነች እናከብራለን ስለነበረን አስደናቂ ጊዜ ሁሉ ስም ይባረክ አሁን ደግሞ በፊትህ አለን ቃልህን ባርክልን የሚሰሙትን ህዝቦችህን ልባቸውን ክፈት ለኔም ለታናሽ ባሪያ እርዳኝ አቅም ሁነኝ ከኔ ጋር አብረውን በኢየሱስ ክርስቶስ ስም ስትስማኝ ይሄ መዝሙረ ዳዊት የሚባለው ይሄ መዝሙር 23 የመጽሐፍ ቅዱስ በተለይ ደግሞ የብሉ ኪዳን መጽሐፍ መካከለኛ ክፍል ነው ይላሉ መዝሙረ ዳዊት የተሰየመው በዳዊት ስም ቢሆን ዳዊት ብቻ አይደለም የጻፈው አብዛኛውን ዳዊት ቢጽፈው እርሱ ብቻ አይደለም የጻፈው እንደምታውቁት የመዝሙረ ዳዊትን የጻፉት አንደኛ ዳዊት ጽፎታል የቆሬ ልጆች ጽፈውታል አሳፍ ጽፎታል ኤታን ጽፏል ሙሴም ጽፏል ሀጌና ዘካርያስ የሚባሉ ሰዎች ጽፈውታል ወይም አንደኛው ዘምረዋል ወይንም ደግሞ ጸልየዋል ነገር ግን በአብዛኛውን የጻፈው ዳዊት ስለሆነ ምን ተብሎ ይጠራል መዝሙረ ዳዊት የዳዊት መዝሙር ይባላል ዳዊት እግዚአብሔርን እረኛዬ ነው ብሎ የዘመረለት ዜማ ስለሚችል ግጥም ስለሚችል የዜማና የግጥም ደራሲ ስለሆነ ዘማሪ ስለሆነ ወይንም ደግሞ የመዘመር ጸጋ ኑሮ ሳይሆን በዘመኑ ሙሉ እግዚአብሔርን እረኝነት ስላየ ከውስጥ ከነፍሱ ከልቡ ምን አለ እግዚአብሔር እረኛዬ ነው ብሎ ዘመረ እግዚአብሔር እረኛችን ነው ዛሬም ለኔና ለናንተ እግዚአብሔር ረኛችን ነው ረኛ ጠባቂ ነው ረኛ የሚያስፈልጋውን ሁሉ የሚሰጥ ነው ረኛም ደግሞ በተገቢ ስፍራና በተገቢ ቦታ የሚያሰማራ ነው ስለሆነ ዳዊት እግዚአብሔር ጠባቂው ስለሆነ እግዚአብሔር ያሰማራው ስለሆነ እግዚአብሔር በሚያስፈልጋውና ሰዓትና ጊዜ የሚያስፈልጋውን ነገር ስለሰጠው ስላደረገለት ከውስጥ ከነፍሱ ከልቡ ምን አለ እግዚአብሔር ረኛዬ ነው ብሎ ዘመረ ብዙዎቻችን በተለይ የሰንበት ትምህርት ተማሪዎች የነበርን ሰዎች ይሄንን ክፍል በቃላችን እናቀዋለን እኔና እናንተ እንደምናቀው አይደለም እግዚአብሔር ረኛዬ ነው የሚያሳጣኝ የለም በለመለመ መስክ ያሳድረኛል በረፍቱ ሀዘን ይመራኛል ነፍሴን መለሳት ይያል እኔና እናንተ እንደምንዘምረው ሳይሆን ዳዊት ግን ከውስጥ ከነፍሱ ከውስጥ ከልቡ ነው እግዚአብሔር ረኛዬ ነው ያለው ምክንያቱም ረኛ ጠባቂ ነው ረኛ ያሰማራል ረኛ የሚያስፈልገው ነገር ለመንጋዎቹና ለበጎቹ በሚያስፈልጋቸው ሰዓትና ጊዜ ሁሉ ምን ያደርጋል ይሰጣል ረኛ የሌለው ሰው ረኛ የሌለው መንጋ ይሄን አይነት ነገር አያገኝም ጌታ ኢየሱስ ክርስቶስ በመድር በነበረበት ሰዓት በሚያስተምርበት ሰዓት አንድ ጊዜ ብዙ ህዝብ አለ ብዙ ህዝብ ወደ እርሱ ሲመጣ አየና ይላል ማቴዎስ በጻፈው ወንጌል ላይ ምዕራፍ 9 ቁጥር 36 ላይ ብዙም ህዝብ ወደ እርሱ ሲመጣ ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀውና ተጥለው ነበርና አዘነላቸው ጌታ
ህዝቡን ቀና ብሎ ተመለከተ። ምክንያቱም ጌታ ረኛ ነው። ሲመለከታቸው ማንንም እንደማይ አይም ረኛ መንጋውን እንደማይ ሌላው ማንንም አይም። ረኛ ሁልጊዜ የሚመለከተው የመንጋውን እጥረት ነው። መንጋው ምን ያስፈልጋል ነው? መንጋው ምን ጎደለው ነው? መንጋው ምን ሆነ ብሎ ነው? ስለዚህ ጌታ ኢየሱስ ክርስቶስ ትኩር ብሎ ሲመለከታቸው ምን አለ? ረኛ እንደሌላቸው በጎች ተጨንቀውና ተጥለው ነበርና አዘነላቸው። ምክንያቱም ተጨንቀዋል። ለምን? ጠባቂ የላቸው። ይው ጠባቂ የሌለው መንጋ ይጨነቃል። ጌታ ሲመለከታቸው ተጨንቀዋል። ጭንቀት ይነበብባቸዋል። ምክንያቱም የሚጠብቃቸው ከጠላት የሚያስጥላቸው የሚከልልላቸው የሚከላከልላቸው ስለሌለ ተጨንቀዋል። ወገኖቼ እረኛ የሌለው መንጋ ሁሌም ይጨነቃል። መሽቶ እስኪነጋ ድረስ ይጨነቃል። ምን ያገጠመኝ ይሆን? ምን ይመጣብኝ ይሆን? ምን ይሆን? ምን ይፈጠር ይሆን ይላል። መሽቶ እስኪነጋ ይጨነቃል። ማን ይመጣ ይሆን? ማን ያጠቃኝ ይሆን? ማን ይገለኝ ይሆን? ያለ ይጨነቃል። ለዚህ ነው ጌታ ኢየሱስ ክርስቶስ ሲመለከታቸው ተጨንቀው ነበር። እሱ ብቻ አይደለም ተጥለው ነበርና ይላል። ምክንያቱም የሚያስፈልጋቸውን የሚሰጣቸው ማንም የለም። እዩ ረኛ የሌለው መንጋ የሚያስፈልገው ማንም አይሰጠውም። ረኛ የሌለው መንጋ በተፈለገው ሰዓትና ቦታ የሚያሰማራው የለም። ዳዊት ግን ጠባቂ ስለነበረው፣ ዳዊት ግን የሚያስፈልገው ነገር በሙሉ የሚሰጠው ስለነበረው፣ ዳዊት ግን በሚያስፈልገው ቦታና ሰዓትና ጊዜ የሚያሰማራ ሰው ስለነበረ ምን አለ? እግዚአብሔር እረኛዬ ነው አለ። ወገኖቼ ለኔና ለእናንተም እግዚአብሔር እረኛችን ነው። እግዚአብሔር እረኛችን ነው። እስኪ እግዚአብሔር እረኛዬ ነው በሉ እስኪ። ይሄማ ተቀላጩ እግዚአብሔር ረኛዬ ነው ስንለው ይጠብቀኛል። ከምን? ከጠላት። ከምን? ከሚያሳድደኝ። ከምን? ነፍሴን ከሚፈልጋት። ከምን? ከወደረኞች። ከምን? ከጠላት። ከምን? ከአስማት። ከምን? ከድግምት። ከምን? ከጥንቆላ። ምን ያደርገኛል? ይጠብቀኛል። ደግሞም እግዚአብሔር ረኛዬ ነው ስንል ምንድነው? የሚያስፈልገኝን ነገር ይሰጠኛል። ምግብ ሲያስፈልገኝ ምግብ ይሰጠኛል። ልብስ ሲያስፈልገኝ ልብስ ይሰጠኛል። እሱ ብቻ አይደለም፣ ደግሞም መሄድ ወደሚገባኝ ነገር እንዲሄድ እግዚአብሔር ያሰማራኛል። ዳዊት እግዚአብሔር ረኛዬ ነው ሲል ይሄን ሁሉ በዘመኑና በህይወቱ ሙሉ የተከታተለውና ያጋጠመው ስለሆነ ነው። ወገኖቼ እንግዲህ ረኛ ማለት አንደኛ ረኛ ማለት መንጋውን የሚጠብቅ ነው። ጠባቂ ነው። ከምን? ከጠላት፣ ከሌባ፣ ከወንበዴ እንዲሁም ከተኩላ የሚጠብቅ ነው። ስለዚህ ዳዊት እግዚአብሔር ረኛዬ ነው ሲል እግዚአብሔር ጠባቂዬ ነው ሲል ምን ማለቱ ነው? ዳዊት ከሚጠሉኝ ሰዎች፣ ነፍሴን ከሚፈልጉ ሰዎች፣ እኔን ለማጥፋትና ለመግደል ቀንና ሌሊት እረፍት ከሌላቸው ሰዎች ምን ያደርገኛል አለ? ይጠብቀኛል። ወገኖቼ አንዳንድ ጊዜ እኮ ሰዎች እኛን ለማጥፋት ቀንና ሌሊት አይተኙም። በሰላም ወጠን በሰላም መግባታችን ጠላ ስለሌለ አይደለም፣ ወደረኛ ስለሌለ አይደለም፣ ነፍሳችንን የሚፈልጉ ሰዎች ስለሌሉ አይደለም፣ ክፉዎች ስለሌሉ አይደለም። ግን ለምንድን ነው ብትሉኝ እግዚአብሔር ጠባቂያችን ስለሆነ ነው። እስኪ አሜን በሉ እስኪ። ስለዚህ ዳዊት እግዚአብሔር ረኛዬ ነው ሲል እግዚአብሔር ጠባቂዬ ነው። ከማን ነው የሚጠብቀው? ከጠላቶቹ። ከማን ነው የሚጠብቀው? ሌትና ቀን እርሱን ለማጥፋት ከሚያደቡ። ከማን ነው የሚጠብቀው? ከጠላቶቹ። ዳዊት እግዚአብሔር ረኛ ነው ሲል ከአንበሳና ከድባዳ ነው። በጎቹን ሲጠብቅ በነበረበት ሰዓት አንበሳና ድብ ይመጣል። በጎቹን ብቻ አይደለም የሚፈልጉት ዳዊትን የሚፈልጉት ነበር። ግን እግዚአብሔር ዳዊትን ከአንበሳና ከድብ ስላስጣለው ምን አለ? እግዚአብሔር ረኛዬ ነው። እሱ ብቻ አይደለም ከጎልያድ ሰይፍ አዳ ነው። እርሱ ብቻ አይደለም ከተወረወረ ከሳኦል ቀስት ጦር አዳ ነው። ረኛ ይጠብቃል። ረኛ ያስመልጣል። ረኛ ይከልላል። እርሱ ብቻ አይደለም ከፍልስጤማውያን በሙሉ ስላዳ ነው። ዳዊት ምን አለ? እግዚአብሔር ረኛዬ ነው። እግዚአብሔር ምን ነው አለ? ጠባቂዬ ነው አለ። በሚሄድበት ዘመን ባለፈበት ዘመን ሁሉ በህይወቱ ዘመን ሙሉ
ጠላቶቹን ስለጠፋለት በሄደበት መንገድ ሁሉ እግዚአብሔር ስለጠበቀው ነፍሱን ከመፈልጉ ከወደረኞች ከክፎች ሰዎች ስለጠበቀው ምን አለ እግዚአብሔር ረኛዬ ነው። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 9 ላይ ስትመለከቱ ሁለተኛ ሳሙኤል ምዕራፍ 7 ቁጥር 9 ላይ ዳዊት ምን አለ? እግዚአብሔር ዳዊትን እንደዚህ ይለዋል፣ በሄርክበት ሁሉ ካንተ ጋር ነበርኩኝ ጠላቶችህን ከፊትህ አጠፋዋቸው። እዩ ረኛ የመንጋውን ጠላት ያጠፋል። ረኛ አንደኛ የመንጋውን ጠላት ያጠፋል፣ የበጎቹን ጠላት ያጠፋል፣ የርሱ የሆኑትን ጠላቶች ምን ያርጋቸዋል ያጠፋቸዋል። ለዚህ ነው እግዚአብሔር ዳዊት ምን አለው? ስማ ዳዊት አለ፣ በሄርክበት መንገድ ሁሉ ባለፍክበት መንገድ ሁሉ በጫካም ቢሆን በከተማ በዱርም ይሁን በከተማ በሄርክበት መንገድ ሁሉ እኔ ካንተ ጋር አነበርኩኝ። እርሱ ብቻ አይደለም ጠላቶችህን ከመንገዳቸው አጠፋቸው። ሃሌሉያ። ዛሬም እኔና እናንተ በህይወት መኖራችን ጠላቶቻችንን እግዚአብሔር ስላጠፋልን ነው። እስኪ አሜን በሉ እስኪ። ያዕቆብ እንደዚህ አለ። ያዕቆብ ዘፍጥረት 35 ቁጥር 3 ላይ ስትመለከቱ ያዕቆብ እንደዚህ አለ፣ ከ20 ዓመት ባርነት በኋላ ተመልሶ እንደገና ወደ ከነዓን ከገባ በኋላ ያለፈበትና ያሳለፈውን ዘመን ትዝ አለውና ሚስቶቹንና ልጆቹን ሰበሰበና እንደዚህ አላቸው፣ ተነሱ ወደ ቤተል እንውጣ፣ በዚያም በመከራዬ ጊዜ ለሰማኝ በሄርኩበት መንገድ ሁሉ ከኔ ጋር አለ ነበር ለእግዚአብሔር መሰውያን አደርጋለሁ አለ። እዩ ረኛ መንጋው በሄደበት መንገድ ሁሉ አብሮ ይሆናል። ስካሚን ቦልስ። ስለዚህ ነው ወደ ሥራ ስንሄድ እግዚአብሔር ከኛ ጋር ነው፣ ከሥራ ስንመለስ እግዚአብሔር ከኛ ጋር ነው፣ ትምርት ቤት ስንሄድ እግዚአብሔር ከኛ ጋር ነው። ምክንያቱም ረኛ ከመንጋው ምን አይሆንም አይለይም። ከ20 ዓመት ባርነት በኋላ ያዕቆብ ከሶርያ ምድር መጥቶ ወደ ተስፋይቱ ምድር ወይንም ወደ ከነዓን በሚሄድበት ሰዓት ወደ አባቱና ወደ እናቱ ማደሪያና መኖሪያ በሚሄድበት ሰዓት ቤተሰቦቹን ሰብስቦ ልጆቹን ሰብስቦ የራሱ የሆነውን ነገር በሙሉ ሰብስቦ ወደ ከነዓን ይሄደ በነበረበት ሰዓት ድንገት ደክሞት ገላድ በሚባል ተራራ ላይ አረፍ ባለበት ሰዓት ጠላት አድብቶ መጣ። ምናልባት ያዕቆብ በዛን ሰዓትና ጊዜ የሚያስበው ከ20 ዓመት በፊት ስላታለለው ስለወንድሙ ስለ ኤሳው ሊሆን ይችላል። ኤሳውን አታሎታል። ኤሳው ያዕቆብን ቢያገኘው እንደሚገለው ያቃል። ስለዚህ ደክሞ ተኝቶ በነበረበት ሰዓት ከዛሬ ከ20 ዓመት በፊት አታልዬ እንዲያደረኩት ወንድሜ ቢያገኘኝ ምን ይለኝ ይሆን? ምን ያደርገኝ ይሆን? እያለ እያሰበ ተኝቶ በነበረበት ሰዓት አንድ ግን ኃይለኛ አንድ ግን ብርቱ አንድ ግን የተዘጋጀ አንድ ግን ያቀደ ራሱና ዘመዶቹን ሰብስቦ ያዕቆብን ሊገለው የነበረ አንድ ጠላት ነበረው። ያዕቆብ ግን ረኛለሁ። እስኪ እግዚአብሔር ረኛዬ ነው በሉ እስኪ። ያዕቆብ ተኝቷል። እዩ ረኛ ያለው መንጋ አርፎ ይተኛል። እስኪ አሜን በሉ እስኪ። ረኛ ያለው መንጋ በረኛው ላይ ተማምኖ አርፎ ይተኛል። ለዚህ ነው የእስራኤል ጠባቂ አይተኛም አያንቀላፋም። ያንተም ጠባቂ አይተኛም አያንቀላፋም። ጠላቶች አንተ ሊያጠፉ ቀንና ሌሊት ረፍት የላቸውም እንቅልፍ የላቸውም። አንተ ግን አንቺ ግን ትተኛለሽ፣ ምክንያቱም ረኛለሽ። ረኛሽ አይተኛም፣ ረኛ አያንቀላፋም። ያዕቆብ ተኝቷል፣ ነገር ግን አንድ ብርቱ ኃይለኛ ጠላት ነበረ። መነሳዚ ሲነጋ በሌሊት ያዕቆብ ከእንቅልፉ ሳይነሳ ልጆቹ ሳይነሳ ራሱን ሳያዘጋጅ ሂጄ ያዕቆብን ባለበት ቦታ እገለዋለሁ ብሎ የተዘጋጀ ጠላት ነበር። ግን የያዕቆብ እረኛ እግዚአብሔር ከዛ በፊት ገና ፀሐይ ሳይወጣ ጠላቱ ተዘጋጅቶ ካሁን ልሂድ ያዕቆብን ልግደለው ያዕቆብን ሊያዘው ብሎ ሲዘጋጅ መጣ እረኛ። እነግርሃለሁ እረኛሽ ይመጣል። ጠላቶችሽን ቀድሞ ይመጣል። ጠላቴን ቀድሞ ይመጣል። እስኪ አሜን በል እስኪ።
የመከሩብህን ቀድሞ ይመጣል። አሜን። የመከሩብሽን ቀድሞ ይመጣል። አሜን። ገና ለሊሳለ መጣ። ረኛ መጣ። እግዚአብሔር መጣና ላባ አለ። ላባ አለ። ያዕቆብን በክፉ ነገር ተናገረውና ታረጋውና ዋ ረኛው መጣ። ዋ ዛሬ ማንቻ ታይም እንጂ ዋ ዛሬ ማንተማ ታይም እንጂ ዋ ዋ እስኪ ዋ በሉ እስኪ እግዚአብሔር ረኛዬ ነው። ስለዚህ ተኛለሁ። በማለዳ ተነሳ። ላባ ተነሳ። እንዲህ ያለ ሄደና ያዕቆብን አገኘው። ዶክተር ልክ ያዕቆብን ሄደና ፍለ ፍዳ ያውና ክፉ አደርግብ ዘንድ ኃይል ነበረኝ። ምን ያረጋል? እስኪ ምን ያረጋል ብለ እስኪ ከሱ የበለጠ ኃይለኛላ ብርቱ አላ ክፉ አደርግብ ዘንድ ኃይል ነበረኝ። ነገር ግን አለ ትናንትና ማታ ትናንትና ሌሊት ያባትህ አምላክ እግዚአብሔር ያዕቆብን በክፉ ነገር ተናገረውና ዋለኝ። ሃሌሉያ! ጠላቶቻችንን አስቀድሞ የሚያስጠነቅቅ እረኛ አለን። አሜን። ያዕቆብ አምላክ የኔ አምላክ ነው። ያዕቆብ አምላክ ያንተ አምላክ ነው። ያዕቆብ አምላክ ያንቺ አምላክ ነው። የማይተኛ የማይንቀላፋ የማይደክም የማይታክት አቅሙ የማይደበዝዝ የማይቀንስ ብርታቱ ያው የሆነ ወገኖቼ በከንቱ ነው ዳዊት እግዚአብሔር ረኛዬ ነው ያለው? ጠላቶችን አያችሁ? ረኛ አስቀድሞ መንጋውን ይጠብቃል። የእስራኤል ህዝብ እየገሰገሰ ሞአብ ሲደርስ የሞአብ ንጉስ ባላቅ ፈራ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር የናንተ ረኛ ከመሆኑ የተነሳ ጠላቶቻችሁ መንደር ላይ ፍርሃት ይሁን። አሜን። በጠላቶቻችሁ መንደር ላይ ድንጋጤ ይሁን። አሜን። በጠላቶቻችሁ መንደር ላይ ሁከት ይሁን። አሜን። ጠላቶቻችሁን ነፍሳቸውን ያሳጣቸው አሜን። ወደረኞቻችሁን ያስደንግጥላችሁ አሜን። ወደረኞቻችሁን እጃቸውን ያስረግፍላችሁ አሜን። ንጉስ ባላቅ ደነገጠ። በጌታ በኢየሱስ ክርስቶስ ስም ጠላት የናንተ ጠላት ይደንግጥ። አሜን። ጠላትሽ ይደንግጥ። አሜን። ጠላት ይደንግጥ። አሜን። የኢትዮጵያ ጠላት ይደንግጥ። አሜን። እስኪ አሜን በሉ እስኪ። አሜን። እስኪ ከኔ ጋር የሚስማማ አንድ ዜ ቁሞ አሜን በሉ እስኪ። አሜን። ጠላታችሁ ይደንግጥ። አሜን። ወደረኞቻችሁ ይደንግጡ። አሜን። የኢትዮጵያ ጠላት ይደንግጥ። ክብር ለእግዚአብሔር ይሁን። ደነገጠበት ምክንያት አቃላችሁ እግዚአብሔር የእስራኤል እረኛ እንደሆነ ስላወቀ ነው። ደነገጠ። ከዛ በኋላ በላምን ጠራው። ኃይለኛ ህዝብ መጣብኝ አለ። ብርቱ ህዝብ መጣብኝ አለ። ይኸው እግዚአብሔር ካንተ ጋር ከሆነ አንተ ብርቱ ነህ። ለዚህ ነው ደካማው እኔ ብርቱ ነኝ ይበል የሚል። አንተ አይደለም እኮ ካንተ ጋር ያለው ብርቱ ስለሆነ ካንቺ ጋር ያለው ብርቱ ስለሆነ ከሱ የተነሳ ደካማው እኔ ብርቱ ነኝ ይበል አለ። ንጉስ ተጨነቀ። ሃሌሉያ! አረረኛለን ወገኖቼ፣ የምትጨነቁ የምትፈሩ እንቅልፍ ያጣችሁ
ተስፋ የቆረጣችሁ ያዘናችሁ አረ እረኛላችሁ እረኛለኝ በሉስኪ ተጨነቀ ባላቅ ስለዚህ ምን አደረገ በላምን ጠራው አንድ ብርቱ ህዝብ መጥቶብኛል ኃይለኛ ህዝብ መጥቶብኛል በሌላ አነጋገር እረኛ ያለው ህዝብ መጥቶብኛል እዩ እረኛ ሲኖራችሁ ጣላት ይፈራችኋል ጣላት የሚደፍራችሁ ብቻችሁ ስትሆኑ ነው ያለ እረኛ ስትሆኑ ነው ያለ ጠባቂ ስትሆኑ ነው ጠባቂ ካለህ እረኛ ካለህ ይፈራል ስካሚን ቦልስኪ አሜን ናለው ናናርገምልኝ እንዝ ናርገምልኝ አንተ የረገምከው የተረገመ ነው አለ አንተ የባረከው የተባረከ ነው ይሄን ህዝብ ማሸነፍ ይችል ዘንድ ይሄን ህዝብ እመታ ዘንድ ይሄን ህዝብ ድል አረጋው ዘንድ እንድችል ናና ባክህ እርገምልኝ አለው በላም መጣ ተራራ ላይ ከፍ ያለ ተራራ ላይ ወጣ እስራኤል እንደዚህ መለከታ ለክሬ እናንተ እንደማያችሁ ከዛ በኋላ ወጣና ባንድ በኩል ወጣና ልክ ሊረግም አፉን ዲ ሲከፍት ከእስራኤል ጋር ረኛለ ረኛለ ምን የሚያደርግልህ ረኛ የሚከልል ረኛ ስለዚህ ሲመለከት አፉን ሊከፍት ሲል አልቻለም ኖ ኖ ኖ ኖ በዚህ በኩል አልቻልኩም አለ በዚህ በኩል ጠባቂ አላቸው በዚህ በኩል ረኛ አላቸው እስኪ ደግሞ በዚህ በኩል ይላልና በዚህ በኩል ሲመጣ አሁንም ሲል አሁንም ረኛ አለ ስለዚህ አልቻልኩም አለ እስኪ በዚህ በኩል አለ አሁንም ሲመጣ ረኛ አለ ሃሌሉያ ያንተ ረኛ 360 ዲግሪ ይከባሃል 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 ጠላት ባንተ ላይ ቀዳዳ አያገኝም ለምን እግዚአብሔር ረኛችን ነው በመቶ አጃቢዎች ታጅቦ ባለስልጣን ቢሄዱ ቀዳዳ አይጠፋም በዛሽ መካከል ፓ ቻላል አይቻልም ጠላት ከፈለገ በፊትም ይሁኑ እንደዚህ ደረታቸው እንደዚህ ያደረጉ ሰዎች እንዲህ ያሉ ቢያጅቧቸው ቀዳዳ ግን አይጠፋም በዛሽ ቀዳዳ መካከል አነጣጥሎ ስናይፐር መምታት ይችላል እግዚአብሔር ረኛ የሆነው ግን እግዚአብሔር ረኛ የሆነው ግን ጠላት መምታት የሚችልበት ቀዳዳ አያገኝም ጠላት አንተን ማግኘት አይችልም ምክንያቱም እረኛ ይከልላል ይከለክላል ይከልላል ይከለክላል ከላይ ይከልላል ከጎን ደግሞ ይከለክላል በላም ምን አለ አልችል እንዝ መርገም አልችል ለምን እረኛለሁ ጠባቂ አለሁ የሚከልል አለሁ አሁንም አይችልም ባንተ ላይ አይችልም ስካሜን በሉስኪ ባንቺ ላይ አይችልም ሌሎች ላይ ሊያደርግ ይችላል አንተ ላይ ግን አይችልም በሌላ ላይ ሊያደርግ ይችላል አንተ ላይ ግን ስካ አይችልም በሉስኪ እንገራችሁ ጻጉዱ ሲናገር እንደዚህ ይላል ባጠገብሽ በቀኝህ ምን ይሆናሉ ወዳንተ ግን ምን አለ ባይነህ ግን ታያለህ እዩ አጠገብሽ ላይ የወደቀውን ያያየሽ አትጨነቂ በጋጠገብሽ ሊወርቅ ይችላል በጎን በቀኝህ አስርሽ ሊወርቅ ይችላል አንተ ግን አጠገብህ አይደርስም አይኖችህ ግን ምን ያረጋል ይመረከታል ለምን የረኛህን ማዳን ታለ ብዙቻችን እኮ ምን ጨነቀው አጠገባችን ሲወርቁ ያያየናል አይደል እንዴ አጠገባችን ያሉ ሰዎች ሲወርቁ ስናይ ሲሆንባቸው ስናይ አስማቱ ሟርቱ ድግምቱ ሲሰራባቸው ስናይ እነሱ ረኛ የላቸው ረኛ ያለ ሰው ይጠብቀዋል ከረኝ ከጥንቆላ የተነሳ ባዶ ሲሆኑ
ልብሳቸውን አውልቀው በየመንገዱ ሲናይ ስንጨነቅ እዚህ ሰፈር ጠንቋይ መጣ ሲባል እንጨነቃለን። አስማተኛ መጣ ሲባል እንጨነቃለን። ሟርተኛ መጣ ሲባል እንጨነቃለን። መጽሐፍ ቅዱስ ምን አለ? አጠገብህ አይደርስም ግን አለ ባይንህ ታለ ግን ታረጋት መለከታለ። ይሄ ምንድነው ታቃላችሁ? እረኛችሁ ምን ያህል እንደከበባችሁ ምን ያህል እንዳዳናችሁ ታያላችሁ። አሜን ባሉስኪ ዳዊት እግዚአብሔር እረኛ ነው አለ። ከጠላቶች አዳነኝ፣ አስመለጠኝ፣ ጠበቀኝ። ሶብቻ አይደለም ያለው ዳዊት፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። እስኪ አልፈራም ባሉስኪ በሞት በሞት ጥላ መካከል እንኳን ብሄድ ታቃለሽ ምን እንደሆነ። አጠገቤ የመጣ ሰዎች ሲሞቱ፣ ጎረቤቴ፣ ዘመዶቼ፣ ጓደኞቼ፣ የማቃቸው ሰዎች፣ አጠገቤ የነበሩ ሰዎች በሙሉ ሞት ሲነጥቃቸው ባይም እንኳን እኔ ግን አልፈራም። ለምን? ክፉን አልፈራም ማለት ጠባቂ አለ ማለት ነው። ክፉን አልፈራም ቢሆን ደግሞ እንደው የርሱን አቅምና ጉልበት እያየሁኝ አልደነግጥም። እስኪ አሜን በሉ። እስኪ በሞት ጥላ መካከል ታቃላችሁ ሞት ጥላ ምን እንደሆነ። ቻይና ውስጥ በድሮ ጊዜ ባለፉት ከ20 አመት ከ30 አመት በፊት ኮሚኒስት ስርዓቱ በጣም ኃይለኛ በነበረበት ሰዓት ብርቱ በነበረበት ሰዓት ክርስቲያኖች ምን ያደርጉ ነበር? እየተሰበሰቡ ይገደሉ ነበር። ቅድም ስንዘምር ሰምታችሁ አይደል? ስንዘምር እኔ እንኳን እዚህ ወጥቼ ስዘምር ነበር አይደል? እዛ መኪና መንገድ ብትሄዱ፣ አሁን አስፋልቱ ብትሄዱ፣ ምስጋናችን ይሄ አምልኳችን በሙሉ ምን ሆነል? ሰው ይሰማል፣ ጎረቤት ይሰማል። ምናልባት ይሄ እነዚህ ጴንጦች ዛሬ ምን አገኛቸው ሊሉን ይችላሉ። ለምን? ጮክ ብለን ስለዘመር ስናመለክን አታልፍም ብሎ ያናለም ጠላት ሲፎክር አያችሁ፣ ጠላት ሊዘጋው ሲሞክር ከሰማይ ግን ምን አለ? መጣና ምን አደረገለ? እጁ ሰብሮ አስመለጠን ማለት ነው። ገብቷችኋል? ይቺን ቀን አታልፍም የተባላችሁ ሰዎች ያላችሁ፣ የዛሬ 2 አመት 3 አመት ማሚ ታስታውሻለሽ? በቃ አለቀለት የተባልኩበት ጊዜ ነበር። ስንቶቻችሁ እንደምታውቁ አላውቅም። 10 ቀን በላይ 15 ቀን በላይ እንቅልፍ አልተኛውም። እኔ ብቻ ሳልሆን ማሚ ማልተኛችም ለሌቱ ሙሉ ከኔ ጋር ቁጭ ብለን ታድረው ለሌቱ ሙሉ። እኔም አበቃልኝ ብዬ ነበር። ልጆቼ በራቸውን ዘግተው ያለቅሱ ነበር፣ አባታችን ሊሞት ነው ያለ አባ ልንቀር ነው ብሎ። በጣም ከባድ ነበር። ማታ ማታ አልተኛም። አንድ ሌሊት ግን 9 ሰዓት ለማስታውሳለሁ፣ ስንጸልይ ማሚ አልኳት፣ ጸልይልኝ በቃ አልኳት። አቅም አጥቻለሁ፣ ጉልበት የለኝም፣ ምን ደክም ያለው። መስሪያ ቤት ያሉ ሰዎች አካባቢ ያዩኝና ይደነግጣሉ። አንዳንዶች ጓደኞቼን እየሳቡ ምነካው ኢንጂነር ታሟል እኮ አይገባችሁም፣ በቃ ካቱም ጠቁር ያለው ከውስጥ ያለው አየር በሙሉ እየወጣ ያለቀ ነው። አንድ ቀን ለሊት ስንጸልይ ማሚ ጸልይልኝ አልኳት። 9 ሰዓት ላይ ስጸልይ ጌታ ግን እንደዚህ አለኝ፣ አትሞትም። እስኪ አሜን በሉ። እስኪ አትሞትም፣ ገና ስራዬን ትሰራለህ፣ ገና በታላላቆች ፊት አቆማሃለሁ አለኝ። ያን ጊዜ የሞት ሰንሰለት ከላይ ላይ ተበጠሰ። ቀድሞ ወጥቼ እዚህ ጋር የዘለልኩት ያ ትዝ ብሎኝ ነው። ትዝ አለኝ፣ ምህረቱና ቸርነቱን አስታወስኩ ምህረቱን። ከሰማይ ወርዶ ምን አደረገው? ሰበረው አይደለም ያለው? አታልፉም ብሎ ጠላት መንገድ ቢዘጋም ከሰማይ ወረደና ምን አደረጋለ? እኔን እኮ አትሻገርም፣ አትሄድም፣ አታልፉም ብሎ ዘጋው። ጌታ ግን ሰበረው። ለምን? እረኛለኝ። ያንተ ምረኛ እንደዚህ ነው። ጠላት አታልፉም ብሎ የዘጋውን ጥረኛ ይሰብረዋል። ግድ
ግድቡን ያፈርሷል ታልፋለ ተሻገራለ ትሄዳለ ነገን ተመለከታለ መልካም ዘመናቶችን ገና ታያለ አያለው ወርስኪ እና ያለው እንደዛ ዘለልንኛ እንደዛ አመለክን እግዚአብሔርን አለ ቅድም ቻይና ውስጥ ግራ ይቻለው ሰዎች አንደርግራውንድ ቁጭ ብለው አንደርግራውንድ ውስጥ ነው አምልኩ ሲባሉ ይባለ በዘመን ነው ድምጽ አይወጣም ድምጽ ከወጣማ ይያዛሉ ስለዚህ ዝም ብለው ለሚባለበት ዘመን ነበር በዛን ዘመን አንዲት የኮሙኒስት ፓርቲ አባል የሆነች ክርስቲያን ተያዘች ተይዛ የሞት ፍርድ ተፈረደባት የሞት ፍርድ ግድያው ደግሞ በመንደነ በጥይት ነው ታይብትባልም ቢያለች ስለዚህ የሞት ፍርድ ተፈረደባትና ትገደል ተባለ ረኛ ካላችሁ ረኛ ካለ እስኪ ረኛ አለኝ የሚል ሰው ከዛ ተደረደሩ አይንሽን እንሸፍንሽ ተባለች ነው በሞት ጥላ መካከል እንኳን ቢሄድ አንተ ከኔ ጋር ነህና ክፉን አልፈራም እንዴ አለች እያየሁት ነው አለች ጥይቱ መጥቶ ግንባሬን ሲመታ እያየሁት እስኪ አሜን በልስኪ በሞት ጥላ መካከል ማለት ይሄ ሆኖ የሞት ፍርድ ተፈርዶብኝ ልትገደል ማለት ሆኖ ጥይት አነጣጥሮ ማለት ይሄ ነው በሞት ጥላ መካከል መሄድ ይሄ ሆኖ እንቢ አለች እንሸፍንሽ ነው ረኛ ያለው ሰው ጀግና ነው ረኛ ያለው ሰው ሞትን ፍለፊት ያየ ነው የሚሄደው ስካሚያ ሞርስኪ በሞት ጥላ መካከል እንኳን ቢሄድ አንተ ከኔ ጋር ነህና ክፉን አልፈራም ምክንያቱም ጠባቂ አለ ደግሞ የሱ አቅምና ብርታት ካንተ ስለማይበልጥ ወይንም ደግሞ አንተን ስለማያስክደኝ አልፈራም ተሰበሰቡና በተራ ሰባት ናቸው የመጀመሪያው ተኩስ ፋየር ሲባል አነጣጠረና ግንባሩ ላይ ጭቅ ጥይቷ እየተሽከረከረች በሞት ጥላ መካከል ማለት ነው እየተሽከረከረች ስትመጣ ታያታለች እንደዚህ በሞት ጥላ መካከል እንኳን ቢሄድ አንተ ከኔ ጋር አና ክፉን አልፈራም እየመጣ እዚህ ደርሶ ላጥ ይላል ስካሜ ማርስኪ በሞት ጥላ መካከል ይሄ ነው እየመጣች እንዲህ ያለች መጣ ላጥ ሁለተኛው ፋየር ሲባል ያኛውም ሲተኩስ ትመጣለች ላጥ ታኩስ ትመጣለች ላት በሞት ጥላ መካከል እንኳን ቢሄድ አንተ ከኔ ጋር ነህና ክፉን አልፈራም ረኛ እግዚአብሔር ረኛዬ ነው የሚያሳጣኝ የለም እግዚአብሔር ረኛዬ ነው በሞት ጥላ መካከል እንኳን ቢሄድ አንተ ከኔ ጋር ነህና ክፉን አልፈራም ዳዊት እኮ በሞት ጥላ መካከል ያለው እኮ ታቃላችሁ ግርግዳ ላይ አስደግፎ ሳኦል ቀስቱን እየሰበቀ ታቃላችሁ ይሄ እኮ ነው ቀስቱን እየጦሩን እየሰበቀ ስልክ ሲወረውረው ይመጣና እዚጋ ሰባቱም ተተኩሶ ሴትዮዋ አለች ለምን እግዚአብሔር ረኛ ረኛሽ ከተተኮሰ ጥይትም ያድናል አሜን እዩ ካስማትና ከጥንቆላ ከመዋርቶች እንዳይመስል ከበሽታ ብቻ እንዳይመስል ከተተኮሰ አሜን እኮ ነው ታስተውሳላችሁ ሐዋርያት ሥራ ምዕራፍ 12 ላይ ሄሮድስ
ሄሮድስ ምን እንደያደረገው ያዕቆብን በሰይፍ አረደው። ጴጥሮስ ኮይን ሰምቷል አረደው። አይሁድ ደስ እንዳላቸው ባየ ጊዜ ደግሞ ማን ያመጣው? ጴጥሮስን አመጣው። ጴጥሮስን ነገ ያይሁድ ባስ ስለነበረ ነገን አሳልፈ አርደዋለው ብሎ በእስር ቤት አስቀመጠው። ይሄ እኮ ነው በሞት ጥላ መካከል ማለት። ይሄ እኮ ነው ጴጥሮስን ሊያርደው እኮ ነው ወገኖቼ። በሞት ጥላ መካከል እንኳን ቤት ጴጥሮስ ግን እሺ ባለ ሂዶ እስከሚታረድበት ቀን ድረስ በእስር ቤት ውስጥ ተቀመጠ። አይደለም እንዴ? እግዚአብሔር ግን ከእስር ቤት ማደረገው አወጣው። ለምን ካያችሁ የጴጥሮስ እረኛ የማይተኛ የማንቀላፋ ነው። ስለዚህ ነው በሞት ጥላ መካከል እንኳን ቢሄድ አንተ ከኔ ጋር ነህና ክፉን አልፈራም። ዛሬ እኮ በየቀኑ በሞት ጥላ መካከል ምን አልፋለም እንዴ? አይደለም? በሰላም ወጥን እኮ በሰላም መግባታችን አነቀም። አሁን በሰላም ወጥን ልጆቻችን ትምርት ቤት ሄደው በሰላም መመለሳቸውን እኮ ልቅጠኞች አይደለንም። ናችሁ መርካቶ ደርሳችሁ መመለሳችሁን እኮ ልቅጠኞች አይደለንም። አይደለንም እኮ አሁን ሰዎች በወጡበት የሚቀሩበት ዘመን ነው። ይሄ እኮ ነው በሞት ጥላ መካከል እረኛ ያለው ሰው ግን ነገር አይጨነቅም። ምክንያቱም ይሄ የእረኛ ስራ ነው። ለዚህ ነው እግዚአብሔር ያዕቆብን ኢሳይያስ 43 ላይ እንደዚህ ይለዋል። ኢሳይያስ 43 ላይ እግዚአብሔርን ያዕቆብ እንደዚህ ይላል፣ የጠራው ያዕቆብ ሆይ የፈጠረ እግዚአብሔር የፈጠረ እስራኤል ሆይ የሰራህ እግዚአብሔር እንዲህ ይላል። እስኪ እንዲህ ይላል በሉ። እስኪ ስማችሁን አስገቡት፣ አስገቡት እናንተ ስም። እግዚአብሔር ምንድን ነው የሚለው መሰላችሁ ለያዕቆብ? አሁንም የፈጠረህ ያዕቆብ ሆይ የሰራህ እግዚአብሔር ሆይ የሰራህ እስራኤል ሆይ እግዚአብሔር እንደዚህ ይላል፣ ተበጅቻለሁና አትፍራ። ተበጅቻለሁ አትፍራ፣ በስምህ ጠርቻለሁና አንተ ስማሽን አስገቢና እግዚአብሔር እንደዚህ ነው የሚለው፣ ልዑል በስምህ ጠርቻለሁና አንተ የኔ ነህ። እዩ እረኛ የመንጋውን ስም ያውቃል። እውነተኛ እረኛ የመንጋውን ስም ያውቃል። ወገኖቼ እያንዳንዳችሁን በስማችሁ ያውቃል። እስኪ አሜን በሉ። እስኪ እያንዳንዳችሁን በስማችሁ ያውቃል። እኔን የሚያውቀኝ በቤተሰቤ በፋሚሊ ስም አይደለም፣ ልዑል ብሎ ያውቃል፣ ዘኒ ብሎ ያውቃል። አንደገል ጨምርላችሁ እግዚአብሔር እንኳን በስማችሁ በቁልምጫ ስማችሁም ያውቃችኋል። እስኪ አሜን በሉ። እስኪ አሜን ታቃላችሁ ይንን። እስኪ የሚያክሰው እኔ ገጠመኝ ልንገራችሁ። ብዙዎቻችሁ በተለይ የቤተ ክርስቲያን አባላቶች እነመቲ ልዑል አይሉኝም፣ ኢንጂነር አይሉኝም። ማን ነው የሚሉኝ? ማን ነው? ዳዲ ነው የሚሉኝ። ሲደውልልኝ ዳዲ ነው የሚሉኝ። 11 ሰዓት ከሌቱ 11 ሰዓት ተነስቼ ነው ጸልያለሁ። እግዚአብሔር በሰጠኝ ጸጋ በረዳኝ መጠን 11 ሰዓት ተነስቼ ምን አደርጋለሁ? ጸልያለሁ። በጣም የደከመኝ ጊዜ ስም እንደሚጠራ አለን ሲሜን እንኳን እንደው ቢጠራስ ልባስጠራ ብዬ እንበረከካለሁ። አቴንዳንስ ማለት አቴንዳንስ እግዚአብሔር አቴንዳንስ ይወስዳል። ረጅም ሳስ ጸልያችሁ አይደለም፣ አቴንዳንስ በመሰዊያህ ላይ ስትገኝ አቴንዳንስ፣ ስራ ቦታ ላይ አቴንዳንስ ይወሰድ አይደለም። ከዛ በኋላ ልክ 11 ሰዓት ላይ ሁልጊዜ እነሳለሁ። አንዳንድ ጊዜ ግን ዝም ሲል ልክ ልጄ ሜርሲ ወይም ዳግም ወይም በረከት ይጠራኝ ይመስል ዳዲ ይለኛል። ይክላሉ ይገባኛል። ተዘንስቼ ምን አረጋለሁ? እንበረከካለሁ። ልዑል ቢለኝ ኖር ደነግጣለሁ። ስለምደነግጥ
ዳዲ ስለንግን ወይ ልጄ ነው ወይ ዘንዲ ነች ወይ አንዳችሁ የጦርኛ ቢያ ስለማስብ ምን አደርጋለሁ እነሳለሁ እግዚአብሔር በቁልምጫ ስማችን እንኳን ምን ያገናል ያውቃል ለዚህ ነው በስም ጠርቻለሁና አንተ የኔ ነህ በስማችን የተጠራ ነው እግዚአብሔር ያንዳንዳችን በስማችን ያውቃናል እዩ መልካም እረኛ መንጋውን በስሙ ያውቃል አሜን ከዛ በኋላ ምንድነው ያለው በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር እሆናለሁ በወንዞች ውስጥም በሄድክ ጊዜ ወንዞች ምን ያረግም አያሰምጥምህም በእሳት ውስጥም ባለፍክ ጊዜ ምን ያለው እሳቱ አያቃጥልህም ወላፈኑ ምን ያረግም አለ አይፈጅህም ለምን እኔ ካንተ ጋር ነኝ አያችሁ እረኛ ሁሉ ጊዜ ከመንጋው ጋር ነው ሁለተኛ እረኛ ለመንጋው የሚያስፈልገው ነገር በሙሉ ምን ያደርጋል ይሰጣዋል እናንተ እኮ ምን ጨነቀው እግዚአብሔር እረኛችን እንደሆነ ስለማንተማመንበት ነው እረኛ ለመንጋው ለሚጠብቃቸው ለበጎቹ ለከብቶቹ የሚያስፈልጋቸው ነገር በሙሉ ምን ያደርጋል ይሰጣል መንጋው የሚያስፈልገው ነገር በሙሉ መስጠት የማን ኃላፊነት ነው? የረኛው ኃላፊነት ነው። አይጨነቅም እኮ። አይታችሁ ታቃላችሁ? አሁን በጎች ጨነቁ ታያላችሁ? እረኛ አይደለም የሚወስዳቸው ወደ ለመለመው ወደ ሳሩ። እረኛ አይደለም ወይ የመራቸው ወስዶ ውሃ የሚያጠጣቸው? አይደለም? ለምን ይሄ የረኛው ኃላፊነት ነው? የረኛ ስራ ነው የረኛው ድርሻ ነው ስለዚህ ረኛ ማለት ለመንጋው የሚያስፈልገው ነገር በሚያስፈልገው ሰዓትና ጊዜ የሚሰጥ ነው ውሃ ሲያስፈልግ ውሃ ሳር ሲያስፈልጋቸው ሳር ምግብ ሲያስፈልጋቸው ምግብ መስጠት የረኛው ኃላፊነት ነው በረሃው ዘመን አንደኛ ነገስ ምዕራፍ 17 ስትመለከቱ በረሃው ዘመን እጅ ከባድ ድርቅ በነበረበት ዘመን ዝናብ እንዳይዘንብ በተዘጋበት ዘመን የሚዘንብ ዝናብ በሌለበት ዘመን የሚበላ የሚጠጣ በሌለበት ዘመን በምድር ላይ ረሃብ በነበረበት ዘመን ሰዎች ከረሃብ እየተነሳ በሚሞቱበት ዘመን ወንዞች ደርቀዋል ምንም ነገር የለም የሚበላ የለም የሚጠጣ የለም ስደት ብቻ ነው ያለው በዛን ዘመን ግን አንዲት ሴት ቤት ውስጥ አንዲት የሰራብታ ሴት ውስጥ ግን ከማድጋዋ ዱቄት ከማሰሯ ዘይት አይጠፋም ነበር በረሃቡ ዘመን የሚበላ በሌለበት ዘመን ዝናብ ባልነበረበት ዘመን ምድር የምታበቅለው ነገር ባልነበረበት ዘመን 3 አመት ተኩል ሰማያት ዝናብ እንዳይሰጡ በተከለከለበት ዘመን ሰው የሚበላው የሚጠጣው ባጣበት ዘመን በዛን ዘመን ባንዲት ሴት ቤት ውስጥ ግን ባንዲት መበለት ቤት ውስጥ ግን ባንዲት አሮጌ ሴት ቤት ውስጥ ግን ባንዲት ሰራብታ ሴት ቤት ውስጥ ግን ሁሉ ጊዜ ከማድጋዋ ምን አለ ዱቄት አለ ሁሉ ጊዜ ከማሰሯ ዘይት አለ ትበላለች ይሞላል ትበላለች ይሞላል ትበላለች ይሞላል ምንም ወሎ አያውቅም ወገኖቼ እግዚአብሔር ረኛ የሆነ ህዝብ በረሃው ዘመን ይጠግባል አሜን እስካሜን በሩስኪ አሜን በረሃው ዘመን ይጠግባል አሜን በድርቅ ዘመን ይለመልማል በኪሳራ ዘመን ንግድ ሁሉ ኪሳራ ባለበት ሰዓት ነጋዴ ሁሉ እየተሰበሰበ ኪሳራ በሚያወራበት ሰዓት እግዚአብሔር ረኛው የሆነው ግን እርሱ ግን ያተርፋል ስካሚያን ቦልስኪ አሜን ላንዳንዶቻችሁ ካጨበጨባችሁ በደንብ አጨብጭቡ እስኪ ላንዳንዶቻችሁ እስከዛሬ አትርፋችሁት ከመታውቁት በላይ ታተርፋላችሁ ሌላው ቤት ኪሳራ ነው ሌላው ቤት እጥረት ነው ሌላው ቤት ጎደሎ ነው አንተ ቤት ግን ሙሉ ይሆናል አንቺ ቤት ግን ሙሉ ይሆናል ሌላው ቤት የሚበላ የሚጠጣ የለም ባንተ ቤት ግን ይትረፈረፋል ለምን እረኛ እግዚአብሔር እርሱ ያንተ እረኛ ስለሆነ ወገኖቼ በጎደሎ ዘመን ይሞላል
ወንዞች ደርቀዋል ዝናብ ስለሌለ በእስራኤል ምድር በሙሉ ወንዝ የለም ወንዝ የለም ሲፈስ የነበረው ሲጎማሸር የነበረው ሲንፎለፎል የነበረው ወንዝና ምንጭ በሙሉ ምን ሆኗል ደርቋል ነበር ናቸው ነበር እዚህ ቦታ ላይ እኮ ወንዝ ነበር እዚህ ቦታ ላይ እኮ ምንጭ ነበር ስለዚህ ወንዙ ሲሄድበትና ሲመላለስበት የነበረው ደርቆ ድንጋው ላፈጧል በዚህ በረሃው ዘመን ወንዞች በሙሉ ደርቀዋል የሚፈስ የለም የሚታይ የለም ነገር ግን አንድ ወንዝ ብቻ ይፈሳል ለምን ኤልያስን ሊያጠጣ ይሁንገራችሁ ስሙ ዛሬ ተንብይባችሁ በሮች በሙሉ ተዘግተዋል ነገር ግን አንድ በር ላንተ ይከፈታል አሜን ስካሚያን ቦሉስኪ አሜን በሮች በሙሉ ተዘግተዋል ነገር ግን አንድ በር ካንተ የተነሳ ይከፈታል ወንዞች በሙሉ ደርቀዋል ነገር ግን ከኤልያስ የተነሳ ኮራት ፋፋ ይፈሳል ይንፈለፈላል ይጎማሸራል እዩ መንገዶች በሙሉ ይዘጋሉ ነገር ግን ላንተ አንድ መንገድ አለች አሜን ሁሉ ጨለማው ነው ሁሉ ጨለማውበታል ሁሉ ጨለማ ነው ላንተ ግን አንዲት መብራት ትበራለች ላንተ ግን ዘመንህን የምታሻግር ህይወትህን የምታሻግር ቢዝነስህን የሚያሻግር ትምህርትህን የሚያሻግር ስራህን የሚያሻግር ጤንነትህን የሚፈውስ አንዲት ነገር ትሆናለች አሜን ኤልያስ የኤልያስ ረኛ እግዚአብሔር ነው ረኛ ስላለው እዩ ወፍ የሚባል ነገር የለም ተሰዷል ተሰዷል ውሃ የለማ እርሻ የለማ እርሻ ከሌለ ወፍ ከየት ይለቅማል ምን ያገኛል ጭልፊት የለችም ስጋ የለማ ከየት ይመጣል ድምቢት ወፍ የለችም የሚበላ የሚለቀም የለማ የሚጠጣ የለማ ነገር ግን አንድ አሞራ ነበር ቁራ ምን ሊያረግ ያሰበ ጧትም ማታም ኤልያስን ምን ሊያረግ ሊመክ እዩ ምንም ነገር በለለበት ሰዓት ዘመድ ወገን የለኝም በመጥሎ ሰዓት በሚያስፈልግ ጊዜ የሚረዳህና የሚያግዝ በለለበት ሰዓት ሁሉ ነገር ጨለማ በሆነበት ሰዓት ሁሉ ነገር በደረቀበት ሰዓት አንቲ ግን ስላንተ ይነሳል አሜን ስካሚያን ቦልስኪ ቀበሌ ውስጥ ዘመድ የለህም ክፍለ ከተማ ዘመድ የለህም ጠቅላይ ሚኒስትር ቢሮ ዘመድ የለህም ምንም ቦታ ዘመድ የለህም ላንተ የሚያግዝና የሚረዳ የለም ነገር ግን አንተ የማታውቀው አንድ ይነሳል እስካሜን ቦልስኪ ቁራኮ ስጋ ነው የሚበላው ቁራ ስጋ ነው የሚበላው እዩ ስጋ የሚበላ ቁራ እንድቻጎዝ ነክሶ እየተንቁለጨለጨ መጥቶ ሌላ ሲሰጣል እዩ ንገረ ያ ነገር ለዛ ሰው የሚያስፈልገው ከረኛ የተነሳ ግን ላንተ ይሆንልሃል ስካሜን ቦልስኪ ሳይፈልክ ሳይፈልክ ሳይወድ ላንተ ያዘጋጃል ለምን እግዚአብሔር ረኛ ነው እዩ እግዚአብሔር ረኛ ከሆነ የሚያስፈልገው ነገር ይሰጣል በመስራ ቤት ውስጥ ዘመድ የለህ ስለአንተ እድገት የሚከራከር ማንም የለም ስለ እድገት ማንም የለም ማንም የለም አንተም ከዚህ የተነሳ ተስፋ ቆርጣል እኔ ማን ያይኛል ነከሌ ማን ነከሌ ነከሌ ያላቸው እነሱ ዘመዶቻቸው ናቸው እነሱ ጓደኞቻቸው ናቸው ይሄ ነገርማ ለነከሌ ነው የሚሰጠው ብለ ተስፋ ቆርጣል ነገር ግን አንተ የማታውቀው ለራሱም የሚወዳደር ላንተ ይነሳልሃል ስካሜን ቦልስኪ ላንተ ይነሳልሃል ዘመድ የለኝም ለምትሉ ለእናንተ ጌታ ዘመዳችሁ ነው ሰው የለኝም ላለው ለዛ ሰውዬ ጌታ ኢየሱስ ክርስቶስ ሰው ሆኖ እንደመጣ ዛሬም ባንተ ነገር ላይ ጌታ ይመጣል ባንቺ ነገር ላይ ጌታ ይመጣል ባንተ በሆነው ነገር ላይ ጌታ ይመጣል
ሶስተኛ እና የመጨረሻው ረኛ መንጋውን ያሰማራል ይመራል። ለዚህ ነው ዳዊት ሲናገር ምን አለ? ቁጥር 2 ላይ በለመለመ መስክ ያሳድረኛል በረፍት ዋዘንድ ነፍሴን መለሳት ስለስሙም በጽድቅ መንገድ መራ። ረኛ ያሰማራል ይመራል። ያሰማራል መንጋው የት ቦታ መዋል እንዳለበት ያቃል። መንጋው በየት አካባቢ ውሎ መግባት እንዳለበት ረኛ ያውቃል። ለዚህ ነው በምትሄድበት መንገድ የምመራህ አምላክህ እግዚአብሔር። አጋቹ እግዚአብሔር ረኛ የሆነ ሰው እግዚአብሔር ይመራዋል። የለመለመ ሳር የት ጋር እንዳለ ረኛ ያውቃል። ስለዚህ ወደዛ ይመራዋል። ምንጭ የት ጋር እንደሚፈስ ያውቃል ረኛ። ስለዚህ ወደ ምንጮቹ ይወስዳቸዋል። አይጨነቁም። አያችሁ ረኛ ያሰማራል። ከብት ጠብቃችሁ ምታቋላችሁ? ከብት ጠብቃችሁ ምታቁ? እናንተ ናችሁ አይደለም ወደ ሳርን ተስሏችሁ አይደላችሁ እንዴ? እናንተ ናችሁ ካ የመራችሁ ወደ ለመለመው ሳር። እግጠኛ አይደለም ግን በሳር መካከል ደግሞ አንድት የምትገል ሳር አለች ታቃላችሁ እና የሚያቀማ ነው አይደለ? አዎ ሳር ነች። ያቺን ሳር የበላ ከብት ምን ያደርጋል? ሆዱ ተነፍቶ ይሞታል ታቃላችሁ። ረኛ እንስ ለሚያውቅ ያቺ ሳር ወዳለችበት አይወስድ። ረኛ መንጋውን ያሰማራዋል። ደግሞስ ምን ያደርጋል? ይመራዋል። ከሰፈሩና ከቤቱ ርቀት ነው ርቁንም ሄደውት 1 ኪሎ ሜትር 2 ኪሎ ሜትር ርቀው በጣም ይሄዳሉ። ማታ ግን ረኛው እየመራ ፀሐይ ልክ ታዘቀዘቅ ስትል ወደ ሰፈር ወደ መንደር ያመጣቸዋል። ለምን? ረኛ ይመራል ያሰማራል። ዳዊት እግዚአብሔር ረኛዬ ነው ሲል ምን አደረገ ነው? ያሰማራኛል ደግሞስ ይመራኛል። ዳዊት እግዚአብሔር ረኛው ስለሆነ ይጠይቀዋል። እንደኔና እንደናንተ አይደለም። እኔና እናንተ አንድ ነገር ደስ ካለ ማረክ አለብን ተነስተን እንሮጥ አይደለም? እስኪ ጌታ ሆይ ልሂድ ይሄ ነገር ይሳካልኛል ይከናወንልኛል ብላችሁ ክፍለ ከተማ የምትሄዱ አላችሁ፣ ቀበሌ የምትሄዱ አላችሁ፣ መዘጋጃ ቤት የምትሄዱ አላችሁ፣ ዛሬ በወጣ ስራ አገኛለሁ ብላችሁ እግዚአብሔርን ጠይቃችሁ የምትሄዱ አላችሁ። ዝም ብለን አይደለም እንዴ የምንሄደው? ዝም ብለን እኮ የምንሄደው ጠዋት ተነስተን ዶክመንታችን ዘ መሄድ ነው። ዳዊት ግን አይደለም። ዳዊት ይጠይቃል እግዚአብሔርን። አያችሁ ረኛ ያለው መንጋ ረኛው መጠየቅ አለበት። ጠይቁ። ብዙ ጊዜ ማሚት ነግረኛለች እንደዚህ እንደዚህ ሬዳ ስቤ ትለኛለች የፍታሽ ነው መግራችሁ። ጌታ ግን ኖ አለኝ ቀረው። አንዳንድ ጊዜ ደግሞ ሂጅ አለኝ ሄድኩኝ ትለኛለች። ለሷ ለዳዊት ሂድ አትሂድ ያለ እግዚአብሔር ሳይደክም ሳይታክት ሳይፈዝ ሳይዳላ ዛሬም ያንተም የኔም ረኛ ነው። አማለቃውያኖች አንድ ጊዜ መተው ዳዊት የሰፈረበትን ከተማ ወረሩ። ቺ ከተማ ጽግላቅ ትባላለች። ዳዊትና ሰዎቻቸው ሌላ ቦታ በሄዱበት ሰዓት እነዚህ ጠላቶቻቸው መንገድ ቀይረው መተው ያቺን ከተማ ወረሯት። ወንድ የለም በከተማ ውስጥ የወንድ ዘር የለም። የተሰበሰበው በሙሉ ምንድነው? ሴትና ህፃናቶች ሌላ የለም። ስለዚህ እነዚህ ሰዎች አማለቃውያኖች በዚች ከተማ ላይ የፈለጉት ነገር አደረጉ። የሚያቃጥሉትን አቃጠሉ፣ የሚገሉትን ገደሉ፣ የሚማርኩትን ማርከው
ከብቱን ሴቶችን እናቶችን ህፃናቶችን ማርከው በሙሉ ወደ መገዳቸው ሄዱ ሄዱ ዳዊት ሲመጣ ሲመለከት ዳዊት ጦረኛ ነው ዳዊት ተዋጊ ነው ዳዊት ኃይለኛ ተዋጊ ነው ተሰውሳላችሁ አለ ጎልያድን እ ባንዲ ድንጋይ ማደረገው ግንባሩ ዳዊት ኃይለኛ ተዋጊ ነው ወደ ከተማይቱ ሲመጣ ዳዊት ከተማው በሙሉ ጢስ ነው በዛከባቢ ምንም የሚታይ ነገር የለም ሴቶችም ተማርከዋል ህፃናት ተማርከዋል ከብቶች ተማርከዋል እቃዎች በሙሉ ተማርከው ሂደዋል ዳዊት ምን አደረገ ምንም ተዋጊ ቢሆን ምንም ጦረኛ ቢሆን ምንም በአማለቃውያኖችና በፊልስጤማዎች ፊት የተፈራ ጀግና ቢሆን ያማለቃውያኖችን ዋነኛውን የገደለ ስሙ የገነነና የከበረ ገና ዳዊት መጣ ሲባል አማለቃዊ ሆነ ፊልስጤም ሆነ የሚበረግግለትና የሚሮጥለት ቢሆንም ዳዊት ግን ምንድነው ያደረገው ተንበረከከና ጌታ እግዚአብሔር ሆይ ልሂድ ለከተላቸው አገኛቸዋለሁ በሆኑ የወሰዱብኝን በሙሉ ማርኬ እዤ መጣለሁ አለና በእግዚአብሔር ፊት ተንበርኮ ጠየቀ ለምን የዳዊት ረኛ እግዚአብሔር ነው ወገኖቼ አንድ ነገር ከማረጋችሁ በፊት ምንም ዕውቀት ቢኖራችሁ ምንም ገንዘብ ቢኖራችሁ ምንም ዝናና ክብር ቢኖራችሁ ምንም በዚህ ሰሞንና በዚህ ዘመን ደግሞ የተሳካላችሁ ብትሆኑ ሁሉ ነገር የሚሆንላችሁና የሚፈጸምላችሁ ብትሆኑ ወገኖቼ አንድ ነገር ከማረጋችሁ በፊት ግን እግዚአብሔርን ጠይቁት ረኛችሁን ጠይቁት ለሂድ አገኛለሁ በስነ ስርዓቱ ያናግረኛል ጥሩ መልስ አገኛለሁ መንገዴ ሰላም ነው ብላችሁ ጠይቁት ዳዊት ጠየቀው እግዚአብሔርን ልሂድ ጌታ እግዚአብሔር ምን እንዳልተቀላችሁ ዳዊት አለው ሂድ እው እግዚአብሔር ሂድ ካለህ ካንተ ጋር ነው አሜን በሉስኪ እግዚአብሔር ሂድ ካለሽ ካንቺ ጋር ነው ልሂድ ስለው ጌታ እግዚአብሔር ሂድ እናስ ታገኛቸዋለህ ትማርካቸዋለህ የወሰዱብህን ሙርኮ በሙሉ ምን ታረጋለህ ትበዘብዛለህ ትመልሳለህ አለው ዳዊትም ተነስተው ምን አረጋ ሄደ ምን አረጋቸው አገኛቸው የማረኩትን በሙሉ ወሰደ ከራሳቸውም ያለውን ወሰደ እያንዳንዱን ቆጥሮ ተረከበ ስለዚህ ዳዊት ምን አለ እግዚአብሔር እረኛዬ ነው አሜን እረኛ ያሰማራል ረኛ ምን ያደርጋል ይመራ አሜን ይፍቻ አይደለም ፍልስጤማውያኖች መጡልህ ባንዲት ከተማ ውስጥ ዳዊት በተሰፈረበት በስደት በነበረበት ዘመን ስደተኛ በነበረበት ዘመን ጽላ በመትባል ከተማ ውስጥ ስደተኛ ሆኖ በተቀመጠበት ሰሞን ሳኦል እሱ ፍለጋ መጣ ሰዎች መጥተው ነገሩት ሳኦል መጣልህ ሳኦል 3000 ጦር ዞ መጣ ወደዚህ ከተማ እየመጣ ነው ብለው ነገሩት እሺ ሰማ ዳዊት ተነስቶ አሮጠ ረኛ ያለው ሰው አንድ ነገር ከማረጉ በፊት ሁሉ ጊዜ ረኛውን ይጠይቃል ተንበረከከ አቤቱ የእስራኤል አምላክ እግዚአብሔር ሆይ በእውኑ እንደሰማሁት ሳኦል ይመጣልን እግዚአብሔር ምን አለው? አዎ ይመጣል።
ረኛ ስለዚህ ዳዊት እግዚአብሔር ረኛዬ ነው ብሎ ያልዘመረ ማን ይዘምራል? ጭም ታክል ነገር እንኳን ይላችሁ ዳዊት እግዚአብሔር ይጠይቃል ጭም ታክል ነገር እግዚአብሔር ደግሞ ይናገራል በውኑ ሳኦል እንደሰማውት ወደዚህ ከተማ ይመጣልን? ሲለው እግዚአብሔር አለ አዎ ይመጣል። ሌላ አለ ይሄ የተጠጋውበት ህዝብ ይሄ በመካከላቸው የምኖረው ህዝብ ሳኦል በመጣ ጊዜ አሳልፎ ይሰጠኛል? አላሁንም አይገርማችሁ? እግዚአብሔር ምን አለው? አዎ አሳልፎ ይሰጣል። ስለዚህ ውጣ። ረኛ ይመራል ያሰማራል። እስኪ ረኛ በሉ እስኪ ይመራል ያሰማራል። አዎ ተነስቶ ሄደ። ይሄ ብቻ አይደለም። የመጨረሻ ልንገራችሁን አልጨርስ። ከዛ ፓስተር ተጸልይልናል መጣ። ራፊድ በሚባለው አካባቢ ፍልስጤማውያኖች ሰፍረዋልን። ስለዚህ እግዚአብሔርን ጠየቀ። ወገኖቼ ዳዊት እንገራችሁ እግዚአብሔር ረኛዬ ነው ያለው እኮ በህይወቱ ሙሉ የእግዚአብሔርን እረኝነት ስላየ ነው። ዜማ ስለሚችል አይደለም። የግጥም ጻፊ ስለሆነ አይችልም። ጥሩ ድምጽ ስላለው ብቻ አይደለም። ግን እግዚአብሔር ረኛ እንደሆነ በህይወት ውስጥ ስላየ ነው። ከነፍስ የወጣ መዝሙር እኮ ነው። እግዚአብሔር ረኛዬ ነው። ከነፍስ ከውስጥ የወጣ ነው። ለዚህ ቆንኛው ዛሬ ስናነበው ውስጣችን የሚቃጠለው ከውስጥ የሆነ ነገር ከነፍሳችን የሆነ ነገር ከልባችን የሆነ ነገር እኮ ወገኖች ትውልድን ዘመናትን ይሻገራል። ራፊድ በሚባለው አካባቢ ፍልስጤማውያን ተሰብስበዋል። ስለዚህ ፍለፊት ጀል ዋጋቸው ሲለው እግዚአብሔር ና ፍለፊት አትሂድ በሾላው በጀርባ አርገህ ሂድ። ረኛ ይመራል ያሰማራል። ሲያሜን ብሉስኪ በጀርባቸው ሄደ። አንድም ሳይቀሩ በሙሉ ደመሰሳቸው። ከበለ እግዚአብሔር ይሁን። እዚህ ነው ወገኖቼ ኢሳይያስ 48 ቁጥር 17 ላይ የሚረባህ ነገር የማስተመርህ በምትሄድበት መንገድ ሁሉ የምመራህ እግዚአብሔር እኔ ነኝ ያለው። ረኛ ይመራል ያሰማራል። ለዚህ ነው ዳዊት ምን አለ? እግዚአብሔር ረኛዬ ነው የሚያሳጣኝ የለም። በለመለመ መስክ ያሳድረኛል። በረፍት ውሃ ዘንድ ይመራኛል። ነፍሴን መለሳት። ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ቢሄድ አንተ ከኔ ጋር ነህና ክፉን አልፈራም። ብትርና ምርኩዝ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ። በጠላቶቼ ፊት ለፊት ራሴን በዘይት ቀባሁ። ወገኖቼ ጠላት እንደማን ታቃላችሁ? የወዳጅ ጥላት አለ፣ የሩቅ ጥላት አለ። ዳዊት በጥላቶቼ ፊት ለፊት ራሴን ዘይት ቀባ ያለው አንደኛው የተቀባው በወንድሞቹ መካከል ነው። ሁለተኛ በኬብሮን ነው። ሶስተኛ በኢየሩሳሌም ነው። ግን ዳዊት ዘመረ የተባለው ይሄንን ነው። ጥላት በሁለት ይከፈላል። ስሙኝ፣ ጥላት በሁለት። ወዳጅ ጥላት አለ፣ አጠገብ ያለ ጠላት አለ፣ አብሮ የሚወጣ የሚገባ ጠላት አለ። እሱ በጣም ክፉ ነው። አብሮ የሚበላ የሚጠጣ ጠላት አለ። ባል ለሚስት ጠላት ሆናለች፣ ሚስት ለባል ጠላት ይሆናል። ወንድም ለወንድሙ፣ ልጆች ለወላጆቻቸው ጠላት የሚሆን እሱ በጣም ከባድ ነው። አይታችሁ ታውቃላችሁ? አንዳንዴ ግራ ይገባኛል። አንድ ነገር ልንገራችሁ ስሙኝ፣
በጣም የሚጎዳችሁ በጣም የሚያውቃችሁ ነው። ሰማችሁ? እስኪ ሰማችሁ? በጣም የሚጎዳችሁ በጣም የሚያውቃችሁ ነው። አይታችሁ አጣቅም? ባል ሚስቱ ላይ አሲደፋበት ከሚስቱ ላይ ባሏ ማን ይመቃል? በሚስቱ ላይ በክራሽ አርከፈከፈበት ልጅ አባቱን ገደለ። አጠገብ ያለ ጥላት ነው። አጠገብሻለሁ አብሮ የሚገባ በነገራችን ላይ የኢየሱስ ክርስቶስ ጥላት እኮ አጠገቡ ያለው ማን ነው? ይሁዳ ነው። መግቢያውን መውጫውን የሚያቀ ሰው ብዙ ባወቃችሁ መጠን በጣም ይጎዳችኋል። ይሄ አንዱ ነው። አጠገብ ያለ ጥላት አብሮ የሚተኛ ጥላት አብሮ የሚበራ ጥላት አብሮ የሚወጣና የሚገባ ጥላት አብሮ የሚሰራ ጥላት አብሮ የሚሰማራ ይሄ አንዱ ከባዱ ጥላት ነው። ያኛውንማ ጥላት ነው ታቋለ። ያኛውንማ ጥላት ነው ተዘጋጅተ ተጠብቀዋለ። ቤቴ ነው ብላ ልብሷን አውልቃ አልጋዋ ላይ የተኛችሁን ሚስቱን አንቆ የሚገልማ ነው ባል አይደለም እንዴ? አባት ወጤንም ነግራችሁ ከሁነት ከሁነት ልጆች የመጣው ይገሉኛል ብሎ ሽጉጥ አጠገው አስተኝቶ የሚተኛ አባት ነበር። ከባድኩም ከባድ ከባድ እናትና ልጅ ተማክረው የ40 አመት ዳር ያላትን ያላን አባታቸውን ገለውታል። አቅብዙ ታሪካቸዋለሁ። ጣላት ያኛው መታቀዋል። ጣላት እንደሆነ ታቀዋል። ለጠፋ እንደመጣ ታቀዋል። እዩ ረኛ ያለው ህዝብ እግዚአብሔር ረኛ የሆነው ህዝብ ግን ከወዳጅም ጣላት ከሩቅም ጣላት ያድናል። አሜን። እስኪ አሜን ብሉስኪ። አጠገብ ሆኖ ከመያደባውም ጣላት ያድንሃል። ከሩቅም ደሞ ከመይመጣው ጣላት። ለዚህ ነው ዳዊት በወንድሞቼ መካከል ወይንም ደግሞ ምን አለ በሞት ለማካከል በሄድ እንኳን አንተ ከኔ ጋር ነህና ክፉን አልፈራም። በፊቴም ብርትርና ምርኩዝ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ በጠላቶቼ ፊት ለፊት በሚጠሉኝ ፊት ራሴን በዘይት ቀባህ። ጽዋይ የተተረፈረፈ ነው ወይንም ደግሞ የተረፈ ነው። ቸርነትና ምህረትህ በሕይወቴ ዘመን ሁሉ ይከተሉኛል በጌታ በኢየሱስ ክርስቶስ ስም። የእግዚአብሔር ቸርነትና ምህረት በሕይወት ዘመናችሁ ይከተላችሁ። የእግዚአብሔር ቸርነትና ምህረት በመውጣት በመግባታችሁ ሁሉ ከእናንተ ጋር ይሁን። የእግዚአብሔር ቸርነትና ምህረት ቀንም ማታም ከእናንተ ጋር ይሁን። በእግዚአብሔር ቤት ለዘላለም እስኪ ምን በሉ? እስኪ እንደገና በእግዚአብሔር ቤት ለዘላለም በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ጆቻችሁን አንጹና ልጸልይላችሁ። ሁላችንም እንነሳለን በኢየሱስ ክርስቶስ ስም። ዘመናችሁ በእግዚአብሔር ቤት ይለቅ። አሜን። ከኔ ጋር የሚስማማ አሜን በሉስኪ። አሜን። በጌታ በኢየሱስ ክርስቶስ ስም ፍጻሜያችሁ በእግዚአብሔር ቤት ይሁን። በጌታ በኢየሱስ ክርስቶስ ስም መደምደሚያችሁ በእግዚአብሔር ቤት ይሁን። አሜን። የዘመናችሁ ማለቂያ በእግዚአብሔር ቤት ይሁን። አሜን። በዘመናችሁ ሁሉ እግዚአብሔር ከእናንተ ጋር ይሁን። አሜን። ፍጻሜያችሁ ማለቂያችሁ መደምደሚያችሁ በእግዚአብሔር ቤት ይሁን። አሜን። በሕይወት ዘመናችሁ ሁሉ የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር በጎነት፣ የእግዚአብሔር አብሮነት ከእናንተ ጋር ይሁን። አሜን።